እኔ አርቲስት ትዕግስት ግርማን ማውቃት በደግነቷ በርህራሄዋ ነው። እና ከዚህ በፊት የደወልኩልሽ መውደዴን ልነግርሽ ነው፣ አድናቆቴን ፍቅሬን ልነግርሽ ነበር። አሁን ግን እንድትረጂ ነው ወይ ደግሞ ሰከላ ዩቱብ ላይ እንድቀርብ አድርጊ፣ ይህን ታሪኬን ለሰዎች እንዳጋራ ማለት ነው፣ በፖስቲቭ መልኩ ማለት ነው። ከሳሽ ወቃሽ ነውኛ አይደለም፣ በቃ ጀስት ሰው እንዲማርበት። ሸዊት ማለት መልካም ሰው ናት ብዬሻለሁ። አብረን ሰርተናል። በጣም ትሪት የምታደርገኝ ሰው ናት። በጣም መልካም ሴት ናት ሸዊት ከበደ። እሺ የሸዊትን ስልክ ስጪ ስላት ጆሮ ላይ ዘጋችብኝ። ከዛ ማን ጋር ልሂድ? ዳዊት ድሪም ጋር መጣ። ይህን ይዤ ነው የመጣው። ጨረሱ መጣው። ደወልኩ እናትና ላገኝሽ አልኳት። ዳጊ ዳግማዊት ክፍሌ አይ ዳጊ ላይፍ ስኩል የሚላል አይደለም ዳጊ ላይፍ ስኩል መጠሽ መማር ከቻልሽ ነይና ከዛ ተማሪ እንጂ በግል አላገኘሽ ማለት። ከዛ በቃ ባዶኝ ቀረ። ሁሉም ሰው ራቀ። ነገሮቹ ቀጣይነት የላቸው። የገነባሹ ሊፈርስ ይችላል። አለኝ ያልሽው ሰው ሊክድሽ ይችላል። እንደውም እኔ ጋር የሆነው ምንድን ነው፣ ቀስት እንደዚህ ወደፊት ለመወንጨፍ ወደ ላይ ወደ ኋላ ነው አይደለም የሆነው፣ ወደ ኋላ ነው ሊሆንኩት ወደፊት ለመወንጨፍ። ኳታር 5 ዓመት ነው ብሎክ የተደረኩት፣ ድጋሜ መግባት አልችልም። 4 ዓመት ሙሉ የሰራሁት ብር ወደም። ማንም ሰው እንጀራ በበርበሬ የሚያቀብሰኝ አጣው። እንዲሁም የተከራየሁበት ግቢ ያለች። እውነትን ለመናገር ጊዜያቶች እንደሚያልፉ አውቃለሁ። ይሄ ሞመንት እንደነበረ አይቀጥልም። እንኳን አይደለም ይሄ ጊዜ ሰማይና ምድር ያልፋል። ነገሮቹ እንደሚያልፉ አውቃለሁ። አሁን ላይ እኔ ራሴን ነፍሴን መጨጥ ብቻ ነው የቀረች። ግን ይሄ ይገባሉ። ይሄ ሁሉ የደረሰብኝ በሰዎች ነው። ይገባኛል። የህፃነቴ ጠባሳ አይበቃኝም ነበር ወይ? ከእነሱ ሲጠበቃል ይህ ነገር። እንዴት አንድ ከጎን የሚሆን ሰው አጣለው? ቢሳካልኝ እንደሚሳካልኝ ተስፋ አድርጋለሁ። ይህ መጽሐፍ ቢታተምና ሌሎችንም መጽሐፍ እያሳተም ሰዎችን ባስተምር እዚሁ መሆን እችላለሁ። ይህ መጽሐፍ ቢታተምልኝ ከዛ በኋላ ወደ እህቴ ቤት ሄድኩኝ። ምንድን ነው የሚሆነው? ኦሬዲ መግባቴን አውቀዋል፣ የአይኑን ጉዳይ አውቀዋል። ስለዚህ የእነሱን ስልክ ነው መጠብቀው። እኔ ቶሎ ብዬ ጓጉቼ መጨቅጨቅ አልፈለግኩም። ፐርሰናሊቲ አይደለም እኔ ማምጡ ብዬ አይደለም እነሱን ጠይቄ እንድመጣ የተደረግኩት። እነሱ ነው ሄጅ ያሉ እሺ ብለው ነው። ምን ላይ እንደደረሱ ኢቭን አላወቅኩም፣ አልጠየቁም። ምክንያቱም እኔ በእነሱ እርግጠኛ ነበር። ቲክቶክ ላይ በምታወሪያቸው ማለት ነው? አዎ፣ እነ ፍራ ወልዲቻ፣ እነ አብርሃም ሂሮ፣ እነ ሳሚ፣ ሌሎቹ በቃ ለሀገር ልትመጪ ብዙ ጥረት አደረጉ። መጣሽ። ከመጣሽ በኋላ ግን እህቴ ቤት ሄድኩኝ። ያው እንዳልኩሽ የአይኑ አለቀ። የማን ያዘዋልን ላመሰግነው ሄድኩ። ከዛ በኋላ ዳዊት ድሪም ጋር መጣሁ። ዳዊት ድሪምን ማመሰግን፣ ስለ መጽሐፉ ማወራው፣ እንዳስተምር ተፈቀደልኝ ሁላ። በቃ እኔ እዚህ ጋር ማስተማር ነው የምፈልገው፣ አስተምሪ በቃ ነው የተባልኩት። በዛ ሰዓት ዳዊት ድሪም ራሱ ማለት ነው በጣም ነው ደስ ያለኝ። ኤነርጂ ፉል ነበር። በጣም በጣም አሪፍ ላይ ነበርኩኝ። እና ከዛ የእነሱን ስልክ ነበር የምጠብቀው። ከዛ ትንሽ ቆዩ የንደረሽ እንዴት ነሽ ይሉኛል ብለሽ ነበር ሚሉኝን ነበር የምጠብቀው። እህቴ ቤት ቁጭ የትም አልሄድኩም። ብመጣም እዚህ ባታ ህንፃ ነው የምመጣ፣ ሐሙስና ማክሰኞ ዳዊት ድሪም ጋር የትም አልሄድም። ብሄድም እንጦጦ ራሴን ሪፍሬሽ ለማድረግ ነው የሄድኩት። ለምን ሰው መዋያውን ይመስላል፣ ውሎውን ይመስላል። ስለዚህ እኔ የምውልበትን መምረጥ አለብኝ። መወያዬ ይሄ ቦታ ነበር፣ ሌላ የትም ማለት። ከዛ የሆነ ቀን አብርሃም አሸናፊ ደወለ። አብርሃም ሂሮ ጉዳዩን ያስጀምረው ማለት ነው። ደወልና እንዴ የኳታር ዶር አላለቀም ወይ ምናምን ዝም አልሻለኝ? አይ እኔ አንተ እስክትደውል እየጠበቁ እኮ ነው፣ ያው እናንተን ነው የምጠብቀው ስለው እሺ እንደውልልሻለን አለና ወዲያው በስንተኛው ቀን ደወለና ምንድን ነው የሚያስፈልግሽ አለ። ከዛ ወደ ማን ደውላለሁ? ወደ ያሬድ ወንድሜ ጋር ደወልኩኝ። ደውሏል። ለምን እሱ በወቅቱ አብሮ ነበር። አብርሃም ደውሏል፣ ምንድን ነው የሚያስፈልግሽ ብሏል። እኔ ጥሬ ገንዘቡን አይደለም የምፈልግ፣ ይህን ያህል የምለውም ነገር አይደለም። ምንድን ነው የሚያስፈልገኝ አልኩት። የሚያስፈልግሽ ኦፊስ ማቴሪያል፣ የፕሮዳክሽን እቃዎች፣ ካሜራዎች፣ ላፕቶፖች፣ ላይቶች፣ ማይኮች እያዘጋጀው ሰዎችን እንዳስተምር ማለት ነው።
ትምህርት ቤትን ብከፍት የኦፊስ ማቴሪያል እንዲኖር የቤት የስድስት ወር ኦፊስ ኪራይ እንደዚህ እንደዚህ ያስፈልግሻል። እሺ ቢኮዝ እሱ በወቅቱ ነበር። እኔ ከመሬት ተነስቼ ይሄን ያህል ማለት እኔ አልፈለኩም አላልኩም። ጻፍ ጻፍ አረኩና ያለኝ እያንዳንዷን ነገር ጻፍኩና ሰንድ አረኩለት። ወደ ማን? ወደ አብርሃም አሸናፊ። ምንድነው ያስፈልግሽ ላለሽ ወደ እሱ ፖይንቱን ካነሳው ሰው ጋር። እሺ ያው በሱ ጉዳይ በውስጥ እናወራለን ተብሎ ጨርሰውልን ነፍራው ሁሉም ሰው። ስለዚህ እሱ ነው ጉዳዩን ያነሳው። በውስጥ ያልቃን ተብሏል። ወደ እሱ ሰንድ ከዛ ምን ያስፈልግሻል ያለኝም እሱ ነው። ወደ እሱ ሰንድ አረኩለት። ከዛ ምንድነው ያለኝ? ቱማች አለኝ። ይሄ በጣም ብዙ ነው አለ። ምንም መልስ አልሰጠሁም ዝም አለ። ማለት ሰው እስካመጣሽና ምንድነው የሚያስፈልግሽ ብሎ እስከጠየቀሽ ድረስ ይሄ በጣም ብዙ ነው ብሎ ለመለሰልሽ ሰው ወርድ ቃል የለኝም እኔ ዝም ከማለት ውጭ ወይም አስቦበት እንደገና ከመጠበቅ ውጭ። ደወልኩለት። ቢዚ ነኝ ይለኛል፣ ስብሰባ ነኝ ይለኛል ምናምን። በቃ በዛ ቀሩ ማለት ነው። ከዛ በፕራይቬት መጻፍ ጀመርኩ። እያንዳንዳቸው ለፍራውል በቲክቶክ ላይ ጽፍለት ነበር። ፍላወር በጣም መልካም ሰው ነው። ባይዘዌ በሶሻል ሚዲያ ራሱ ሰዎችን ሲረዳ ሀገርን ወገንን ዘመድን ሲረዳ ሲያሳክም ነው የሚታወቀው። ስቲል መልካም ሰው ነው። ስቲል ጻፉለት፣ አላየውም። ሳሚ የራሱን ሳሚ ባለቤቱ የቲክቶክ ባለቤት ያልኩሽ ሞቲቬሽናል ስፒከር እና የቢዝነስ ባለሙያ አሁን የምስጋና እንትን የሚል መጽሐፍ ጽፏል። እሱ እኔ በግሌ ማድረግ የምችለው $200 መላክ ነው፣ እልክልሻለሁ አለ። ላከልኝ። እኔ የምችለው ይሄን ነው፣ ይሄው ልኬልሻለሁ፣ ለሌሎችም አለቀ። ከዛ ሁሉንም በየፕራይቬት አወራኋቸው፣ አይመልሱልኝም። አንደኛው አልችልም አለ፣ ነቤክስ የሚባለው አልችልም አለ። ፍላወርም አላየውም ቴክስቴን ኢቨን። ከዛ በኋላ ገስት ላይ እንዲጠየቁ አደረኩ። ቤት የምትባለው እሷ እንድትማርና እህቷ እንድትማር አድርጋለች፣ ክፍያ ከፍላ በኦንላይን እና በአካል ትምህርት ቤት ከፍቼ ነው። ከዛ በኋላ እነሱ ሲቆሙብኝ ባለኝ ብር በራሴ ትምህርት ቤት ከፈቱ። የምን ትምህርት ቤት? አዲስ ምድር ሜሎ ላይፍ ስኩል የሚል ማይንድ ሴት ላይ የሚሰራ መገናኛ ጋር ከፈቱና። መቼ ነበር የከፈትሽው? በመጣው የወር ምናምን ሲሆነኝ የእነሱ ምላሽ ሲጠፋብኝ ነው የከፈትኩት። ባለኝ ብር 4 ዓመት በሰራሁት ብር ከፈቱ። ቤት የምትባለው እሷ በኦንላይን እንድትማርና እህቷን እንዳስተምርላት አርጋ ከፈለችና ጀመረች። ምንም ያህል አልተጓዝኩም፣ ተማሪ አልነበረም። በዛ ሰዓት ደግሞ ሞቲቬሽናል ስፒከሮች የሚተቹበት ወቅት ነበረ፣ የምታስታውሽ ከሆነ በቅርብ በጣም የሚበዛበት ወቅት ነበረ። አዎ። ከዛ እንደዛ ሆነ፣ የድል ጉዳይ ሆኖ። ግን እኔ ተማሩም አልተማሩም በሶሻል ሚዲያ ቲክቶኬ ላይ አስተምራለሁ፣ ያለውን ሰው አስተምራለሁ። ከዛዎች ዝም ብዬ ያለኝን አውጥቼ ነው የምሰጠው። ከዛ ትምህርት ቤቱን ተዘጋ። ከዛ ትምህርት ቤቱ ተዘጋ። በቃ ሁለት ሰራተ እንትን የስራ እድል የፈጠርኩላቸው ልጆች ነበሩ፣ እነሱም አብሮኝ ይሰሩ ነበር። የምችለውን ያልተጓዙኝ ወደ 3 ወር ምናምን ሰራው ትምህርት ቤቱን። ከዛ በኋላ ቆመ እና ምንድን ነው ያደረግኩት? ወርድ የለኝም። ኔጌቲቭ ቲንከር መሆን አልፈለግኩም። ኔጌቲቭ ወርድ መናገር አልፈለግኩም። ከእኔም አይጠበቅም። መጨረሻ ላይ እንደመጣው ፓስፖርቴን ለማሳደስ ኢሚግሬሽን ወረፋ ይዤ ነበር፣ ከፍዬ ነበር በኦንላይን። አብርሃም ሂሮን ምን አልኩት? አብርሃም ወንድሜ፣ አሁንም እስቲል ወንድሜ ነው ምለው፣ እስቲል ማንንም አልኮንንም። ፓስፖርቴ ጀምሬያለሁ፣ ስለዚህ ተመልሼ ወደ ዱባይ እሄዳለሁ። ኳታር ለ7 ቀን ታስሬ ለ5 ዓመት ብሎክ ተደርጌ ነው የመጣው እንዳልገባ። ይህን ያህል መስዋዕት ከፍዬ ነው የመጣው እነሱን አምኜ። ይሄንም በቃ እንደዚህ ሆንኩ ብዬ እያማረርኩ አልነበረ። ኢትስ ኦኬ፣ የሆነው እንኳን ሆነ፣ የቀረው እንኳን ቀረ አልኩኝ። ይህን አዲስ ምድር ይህ አዲስ ምድር ይባላል። ይህን መጽሐፍ ጻፍኩኝ ማለት ነው። ይህ አዲስ ምድር ነው ያለበት። ኖ የእኔ ታሪክ ብቻ አይደለም፣ የስኬታማ ሰዎች ታሪክ አለ፣ የእኔ ታሪክ አለ። ከዛ ውጭ ግን ስለ ማይንድ ሴት ነው የሚያወራው፣ ስለ 12 የአእምሮ ክፍሎቹ ነው የሚያወራው። ሰው ማን ነው የሚለው ነው፣ ትህትና የሚል አለ። እጅግ በጣም ብዙ እውቀትን የያዘ መጽሐፍ ነው። አብዛኛው ከስኬታማ ሰዎች ውጭ መካከልና ከእኔ ታሪክ ውጭ ያለው በመንፈስ ቅዱስ ምሪት ተመርቼ መጽፎ ነው። ይሄ በምሪት የተጻፈ ነው። እግዚአብሔር ይመስገን ይህን ጻፍኩኝ። ከዛ ምን አልኩኝ? ይህን መጽሐፍ እንድጽፍ ነው በቃ እነሱ እንድመጣ ምክንያት የሆኑ ብዬ በፖዚቲቭ ነው ያሰብኩት። እና እዚህ ውስጥ አሉ እነሱ። እዚህ ውስጥ እነሱን ሳጠቃልል በመልካም ጎን ነው ያጠቃለልኳቸው ማለት ነው። ሳልጨርሰው በፊት ትዕግስት ጋር ደወሉ። ይህም መጽሐፍ እየጻፉኝ ትዕግስት ግርማ፣ አርቲስት ትዕግስት ግርማ። እኔ አርቲስት ትዕግስት ግርማን ማውቃት
በደግነቷ በርህራህዋ ነውና ልክ ሳስብ ማን መጣችልኝ? ወይ ትግስትን በጠይቃት እንቢ አትለኝም ብዬ ደመደምኩኝ። ሰው ማመን ክፋት አይደለም። እና እሷን ስደመድም ይሄን ስላልጨረስኩ እየጻፍኩ ነበር። ግን በወቅቱ ተወጣጥሬ ያለው ገንዘቤም እያለቀ ነው፣ የቤት ኪራይም ላቆም ነው። እቃውን ሁሉ በታተኝ ባዶ ፍራሽ ላይ ነበርኩ። ከዛ ትግስት ጋር ደወልኩ። መጀመሪያ ደውዬላታለሁ፣ ቀጠሮ ይዘን ነበር። ከዛ በቀጠሮው ቀን ስደውል አታነሳም። ያው ቀረጻ ላይ ስለምትሆን ነው፣ ቢዚ ስለምትሆን ነው፣ ይታወቃል። የሆነ ቀን ደወልኩኝ። በቃ በጣም ነው ጭቅጭቅ ያረኳት ማለት ነው። አነሳችልኝ። ትሄጂ ከዚህ በፊት የደወልኩልሽ መውደዴን ልነግርሽ ነው፣ አድናቆቴን ፍቅሬን ልነግርሽ ነበር። አሁን ግን እንድትረጂ ነው። እኔ የመዳም ቀመም ነበር። አሁን እዚህ ትምህርት ቤት ከፍቼ ነበር፣ መጽሐፍ እየጻፍኩ ነው። ትምህርት ቤቴ ተዘግቷል፣ ባዶ ላይ ቀርቻለሁ። እና ይህን መጽሐፍ ብቻ ጽፌ እስክጨርስ ማርፍበት ቦታ ስለሌለኝ ኪችንም ብትሆን ማደሪያ ስጭኛል። በቃ እንደዚህ አፋውጥቼ ማለት ኪችን ውስጥ እስክጨርስ ነው። ይሄ እህትሽ የት ሄደች? እህትሽ ጋር ነበር የምታርፊው? አዎ በቃ የራሴን ነገር መሰረቱ አይደለ? እዛ በኋላ ፋሚሊ ጋር እኳ ኗሪ አይደለሁም፣ እሷ ጋር ኗሪ አይደለሁም። ጀስት መጥቼ የተወሰነ አርፍና ከዛ የራሴን ነገር ነው ማደርገው እንጂ ቋሚ አልኖርም። ከዛ ቤተሰብ ጋርም ጥገኛ መሆን አልፈለግኩም እህቴ ጋር ስላት፣ ወይ ደግሞ ሰከላ ዩቱብ ላይ እንድቀርብ አድርጊ፣ ይህን ታሪኬን ለሰዎች እንዳጋራ ማለት ነው፣ በፖስት መልኩ ማለት ነው። ከሳሽ ወቃሽ ነውኝ አይደለም በቃ ጀስት ሰው እንዲማርበት ስላት፣ በጣም ሳቀችብኝ። በጣም ቀልደኛ ነሽ፣ እንዴት የኔም ቤት እጅግ በጣም ቀልደኛ ነሽ፣ በዚህ ሰዓት እንዴት አዲስ አበባ ላይ ቤት ይጠየቃል አለች። እሺ ሰከላ ዩቱብ ላይ አቅርቢ፣ ቶሎ ቶሎ ነው። አይ እኔ ሰከላ አቅራቢ ነኝ እንጂ ሌሎች አሉ እንትን የሚሉ ሌሎች ሰዎች እንዲመጡም ይጋብዛሉ፣ የእሱን ስልክ ሰጥሻለሁ አለች። እሺ እሺ የሸዊትን ስልክ ስጭ። ሸዊት ማለት መልካም ሰው ናት ብዬሻለሁ፣ አብረን ሰርተናል። በጣም ትሪት የምታደርገኝ ሰው ናት። በጣም መልካም ሴት ናት ሸዊት ከበደ። እሺ የሸዊትን ስልክ ስጪ ስላት ጆሮዬ ላይ ዘጋችብኝ። በጣም ነው ያዘንኩት፣ እጅግ በጣም ማለት ነው። ከዛ ማን ጋር ልሂድ? ዳዊት ድሪም ጋር መጣሁ። ይህን ይዤ ነው የመጣሁ። ጨረሱ መጣሁ። መድረክ ላይ እንደ በፊቱ ወጣሁ። ልክ እንዳየኝ ኢነርጂ ወርዷን አለኝ። ኦፍኮርስ አዎ፣ እንደ ድሮ አልነበርኩም። ቻሌንጅ ላይ ነኝ፣ ቻሌንጅ ላይ ነኝ። አይ እንደዚህ ነበረ፣ ይህን መጽሐፍ እየጻፍኩ ነበረ እና እንድትረዳ ይፈልጌ ነው ስለው፣ በዚህ መንገድ እኛ ሰው አንረዳም። መማር ካለብሽ እንደገና ከዚህ ትምህርት ቤት መማር አለብሽ። ከዛ በኋላ መስራትም ካለብሽ መጀመሪያ ኮርሱን ወስደሽ ነው መስራት የምትችይው። ኮርሱን ለመውሰድ ደግሞ ድፍን 10,000 ብር ያስፈልገኛል። ያን 10,000 ብር እንኳን አጣሁ ብሎ ለመናገር ቦታ አልተሰጠኝም። መልካም ሰው ነው አይ ነው፣ ግን የሆነውን ነው የምናገረው። ወቃሹኛ አይደለም፣ በፖስት መልክ ነው የምናገረው። ከዛ ይህም አልተሳካለኝም። ኢትስ ኦኬ፣ ለበጎ ነው። ታውኩት ዳይ ጋር ደውል፣ ዳግማዊት ክፍሌ ጋር ባይዘወይ። ስለ ዳግማዊት ክፍሌ፣ ስለ ዳዊት ድሪም፣ ስለ እሸቱ መለሰ ተጽፏል። ከዚህ ስለ ኔልሰን ማንዴላ፣ ስለ ኦፕራ ተጽፏል። ከዚህ የስኬታማ ሰዎች፣ ስለ በረከት ገበሬዋ የስኬታማ ሰዎች ጥቅል ለዚህ ጋር ከእሷ ጋር ደውል። እኔ ስልክ አላጣ፣ ምክንያቱም አንደኛ እንደዚህ ስሰራም ስለነበር ነው፣ ባርቱ በኩል ማርተ ስሰራ ስለነበር ነው። ደወልኩናትና ላገኝሽ አልኳት። ዳጊ ዳግማዊት ክፍሌ፣ አይ ዳጊ ላይፍ ስኩል የሚላል አይደለም፣ ዳጊ ላይፍ ስኩል መጠሽ መማር ከቻልሽ ነይና ከዛ ተማሪ እንጂ በግል አላገኘሽም አለች። ስለዚህ እኔ ያለውን ነገር ማውራት አልቻልኩም ካላገኙኝ። ዶክተር ወዳጀነህ ጋር ደወልኩኝ። መጀመሪያ በጣም ትሪት ነው ያደረጉኝ ዶክተር ወዳጀነህ። ሁሉንም አመሰግናለሁ፣ አከብራለሁ። ጥሩ ምላሽ ለሰጠኝም ሰው አከብራለሁ፣ እምቢ ላለኝንም ሰው አከብራለሁ። ምክንያቱም ያላቸውን ነው የሰጡኝ። ሰው ያለውን ነው የሚሰጥ። ስለዚህ ሁላቸው ነው መወዳቸዋለሁ፣ አከብራቸዋለሁ። ከዛ በቃ ባዶዬን ቀረሁ፣ ሁሉም ሰው ራቀኝ። ነገሮቹ ቀጣይነት የላቸው። የገነባሹ ሊፈርስ ይችላል፣ አለኝ ያልሽው ሰው ሊክድሽ ይችላል። ግን ዋንዴ ደግሞ ትነሻለሽ። ነገሮቹ እንደዛ እንደሆኑ አይቀጥሉም፣ ቀጣይነት የላቸውም። ዛሬ ሀብታም ልትሆኝ ትችያለሽ፣ ዛሬ ጎበዝ ሴት ልትሆኝ ትችያለሽ፣ ነገ ግን ትወድቂያለሽ። ለምን? ህይወት ቋሚ አይደለችም። እዚህ ምድር ላይ እዚህ ፕላኔት ምድር የምትባል ፕላኔት ላይ ያለ ነገር
በህይወት ላይ የሚከሰትብን ነገር ቋሚ አይደለም። እንደውም እኔ ጋር የሆነው ምንድነው ቀስት እንደዚህ ወደፊት ለማወንጨፍ ወደ ላይ ወደ ኋላ ነው አይደለም የሆነው ወደ ኋላ ነው ሊሆንኩት ወደፊት ለማወንጨፍ። ስለዚህ ችግሮቼ ነገሮቼ ወደፊት እንደሚወስዱኝ አውቃለሁ። ግን ሰው ነኝና ከፋኝ፣ በእውነት ከፋኝ። አንደኛ ሳደርገው ከነበረ ድርጊት አንፃር ሁሉም ሰው ራቀኝ፣ የገነባሁት ፈረሰ፣ የጠበቅኩት ሰው ካደኝ፣ ባዶ ሜዳ ላይ ቀረው። ኳታር 5 ዓመት ነው ብሎክ የተደረኩት፣ ድጋሜ መግባት አልችልም። 4 ዓመት ሙሉ የሰራሁት ብር ወደም፣ ምበለው አጣው። ማንም ሰው እንጀራ በበርበሬ የሚያቀብሰኝ አጣው። እንዲሁም የተከራየሁበት ግቢ ያለች ጽጌ የምትባል ምግብ እያመጣች ጽጌ ትሰጠኝ ነበር፣ ሳፖርት አረገኝ ነበር ጽጌ። እስከዛ ድረስ ደረስኩኝ። ስራ እንኳን ለመቀጠር ስራ ቅጠሩ ብዬ ሲሄድ አሰሪ ነኝ ሰራተኛ ነው የሚሉኝ። ምክንያቱም እንደዚህ አልነበርኩም። ደህና ሰውነት ነው ይዤ የመጣሁት ነበር። ፊዚካሊም ምንም ላይም ደህና ነበርኩኝ። ቀጣሪ ነሽ ምናምን፣ አይ የለም ላንቺ የሚሆን እያሉ ነው የሚመልሱኝ። በቃ ባዶ ቀረውኝ፣ ባዶ ሜዳ ላይ ቀረውኝ። ከዛ ፓስፖርቴም አልመጣልኝ አለ። 9 ወር ሙሉ ፓስፖርቴ አልመጣለ። ጠበቅኩ ማለት ነው። በዛ ሰዓት 9 ወሬ ነበር ማለት ነው። ፓስፖርት እንትን ካልኩኝ ኦልሞስት አሁን 10 ወሬ ነው። በቃ ሜዳ የለም ባዶ የሆነብሽ፣ እግዚአብሔርና ፈጣሪ አንድ ላይ ተጨማምሮ ፈተና ውስጥ እሳት ውስጥ እንደገባሽ የሚሆንብሽ፣ ገሃነም በቃ ጨለማ ውስጥ የገባሽ። ግን ኦኬ ዛሬ ጨለመብኝ ነገ ይነጋል፣ ትናንት ያልተወኝ ፈጣሪ ዛሬ አይተወኝም እያሉ በፈጣሪ ክንዴን አደረጉኝ፣ ፈጣሪ ጋር ተደገፉኝ። አንዳንዴ ደግሞ አማራለሁ እና የሆነ ጊዜ ላይ ቤቱን ሳለቅ በፊት ቤቱን ቁልፍ እንደዚህ እንትን አልኩና ገርገብ አደረኩት፣ ቢላ ያዝኩኝ እና ኢጎ የተነሳ ኢጎ ፔንቦዲ የሚባሉ አሉ፣ ተመጋጋቢ ናቸው። እና መጀመሪያ ኢጎ ይመጣል፣ ከዛ ፔንቦዲ ይመጣል፣ ያበረታታሻል ማለት ነው። ፈቀድሁላቸው። ፔንቦዲ እና ኢጎ አይመከርም፣ ግን እሺ ብዬ ፈቀድሁላቸው ለነዛ። ከዛ ራሴን ለመቁረጥ ቢላ አዘጋጀው እና ቁጭ አሉ። ልክ ፈቅጄ አልቅሼ ምን ብዬ ኢጎዬን ተቀብዬ ፔንቦዲ ጋር ተስማምቼ ልክ እንደዚህ ራሴን ልቆርጥ ስል ያሬድ ወንድም ደወለ። ስልክ የጠራ እንደ ያሬድን ስልክ ያለማንሳት አልችልም። ስቲል ከጎኔ ነው፣ ስቲል ሳፖርት ያደርገኛል፣ ስቲል ብዙ ነገር ራሴን ልገል ስል ነው የደወል። ኢነርጂ ወርዷል። ፔንቦዴ እና ኢጎዬን እያስተናግዱ ነው ያለሁት ስለው ያውቃል፣ ማይንድ ሴት ላይ ነው የሚሰራ። ኢጎዬ እና ፔንቦዴ እስኪለቀኝ ወደ ትክክለኛዋ ማንነቴ ትክክለኛዋ ሜላት ጋር ሳቄ እስኪመጣ እኔ እስክሆን 2 ሰዓት የሚሆን ቁጭ ብሎ ስራውን ፈቶ አወራ በስልክ። አንቺ መጽሐፍ አስተምረሽ አንብበሽ ነበር ልታስተምሪን የፈለግሽው? መጽሐፍ አንብብሽ ነበር እንዴ ልታስተምሪን የፈለግሽው? አንቺ በህይወትሽ የሆነብሽን የተደረገብሽን እንዴት እንዳለፍሽው እንዴት እንደተቋቋምሽው በህይወትሽ ውጣ ውረድ የተማርሽውን ነው እንጂ የምታስተምሪን ምን ልታስተምሪን ነበር ታዲያ? ይህን ሳታቂ ቅርትሽ ነው ወይ ብሎ ትክክለኛው ማንነት እስክመጣ ጠበቀኝና በቃ አሁን ደህና ነኝ ብዬ ከ2 ሰዓት በላይ አውርቶኝ ስልኩ ተዘጋ። ታረፍኩ ማለት ነው። ፈቅጄ ነው ግን መመለስ እችል ነበር ግን በቃ ከዛ አዳማ ስልጠና እንድሰጥ እንትን አለልኝ አስፈቀደልኝ አዳማ ውስጥ። ከዛ ተፈቀደልኝ አዳማ አሰለጥን ሄድኩኝ። ማስተዋሊያ አእምሮ ማበልጸጊያ ተቋም አቶ ፈለቀ ጌታቸው ይባላል መስራቹና ባለቤቱ፣ እሳቸው ጋር እሱ ጋር ተደዋውሎ ልጆቹን እንዳሰለጥን ተጠራው። ሄድኩኝ ሙሉ ስልጠና ሰጠው። እጅግ በጣም ደስ አለኝ። ሰልጣኞቹ አቀፉኝ፣ ፎቶ አብረው ከኔ ጋር ተነሱ፣ ደስ አላቸው። ሙሉ ጥያቄ ጠየቁኝ፣ ሙሉ ጥያቄ መለሱ። እግዚአብሔር አገዘኝ፣ ደስ አለኝ በቃ። ከዛ በኋላ ያው ባዶዬን ቀረሁ አላልኩሽም? ያለኝ አማራጭ በቃ መጠጋት ነው ሰው ጋር። ከዛ በፊት አብርሃም ወንድሜ እኔ ዱባይ ልሄድ ነው፣ ፓስፖርት ወረፋ አስይዣለሁ። እስከዛ እስኪመጣልኝ ግን የምበላው የምጠጣው ምንም ነገር የለኝም፣ ቢያንስ ላስቤዛ አግዘኝ አልኩት። አስክ ዳዊት ድሪም ኤንድ ማን ያዘዋል ሾት ጉድ ላክ አለኝ። ሉክ ፎሩ እንደዚህ የሚለኝ ማለት እነሱ አይደለም ያመጡኝ፣ እነሱ አስተማሪዎቼ ናቸው፣ ማከብራቸው ሰዎች ናቸው። ስለማከብራቸው ስላስተማሩኝ፣ በኦዲዮ በቪዲዮ ስላስተማሩኝ መጥቼ ላመሰግናቸው መድረካቸው ላይ ተገኝቻለሁ፣ ተገናኝቻለሁ። አለቀ። ይሄ ነው እውነቱ፣ ሌላ ምንም ነገር የለም። ከእነሱ ጋር የሚያገናኘው ነገር የለም።
እንደዛ አለኝ። ለዚህ ምላሽ ምንም ወርድ የለኝም። አዘንኩ። ከሀዘን ውጭ ሌላ ወርድ የለውም። ይሄ የኢጎ ስራ ነው። የኢጎ የኔጌቲቭ እንትን ነው። ከዛ በኋላ ስራም አልተሳካለኝም። እንዲያውም የሆነ ቤት ማናጀር በወይተርነት ገብቼ ሴትዮዋ ስታየኝ አንቺ ማናጀር ሁኝልኝ አለች። ማና እዚህ 22 እዛ ማናጀርነት ለ23 ቀን ሰራው በማናጀርነት ማለት ነው። ከዛ በኋላ ምንም ነገር የለኝም። ከሰው ጋር ተጠግቼ ነው የምኖረው። አሁን ላይ ምንም የለኝም፣ እጅግ ምንም የለኝም። በሶሻል ሚዲያ ፊት አውራሪ የሚባል ቲክቶከር አለ። እሱን ይህን ታሪክ እንዲያቀርብ እዛ ቲክቶክ ላይ የሰዎቹ ስም ሳይጠቀስን የሰዎቹ በጣም ነው ማከብራቸው፣ በጣም ነው የምወዳቸው። እስቲልም በክፉ ወርድ አልጠቀምም። ለነሱ አመሰግናቸዋለሁ። በቃ ኢትስ ኦኬ፣ ሀሳባቸው ነው ክፉ። በቃ ያሉትን አላደረጉም። እና ለመዳም ቅመሞች ግን ይሄ ትምህርት ስለሚሆን አቅርብ ስለው፣ እንዴት አንቺ ሰው አምነሽ ትመጫለሽ? እንደውም አንቺ ራስሽ መማር አለብሽ ገና እንኳን ልታስተምር ያለኝ። አንቺ ራሱ የአእምሮ እንትን ያስፈልግሻና ላይ ሳፖርት ሊያደርገኝ አልፈለግም። በዚህ አጋጣሚ ቴዲ ክፍሌን አመሰግናለሁ። ቴዲ ጭንቅሎ ይባላል። በጣም ነው አመሰግነው እሱን። ገነት ንጋቱ ይህን እድል የሰጠችኝን ገነት ንጋቱን በጣም ነው አመሰግነው። የእኛ ሚዲያ ምኔን አክብሮ ጠርቶ እዚህ ድረስ ስላመጣኝ በጣም ነው አመሰግነው። እና አሁን ላይ በአጋጣሚ ሆኖ ከገነት ንጋቱ ጋር ከሄድኩ በኋላ ከቀረጸ በኋላ ፓስፖርት የመጦልኛል። ነገር ግን ይሄ መጽሐፍ እንዲታተም እፈልጋለሁ አሁን ላይ ማለት ነው። ፓስፖርቱ ከመምጣቱ በፊት ቃጥላ ማርያም ሄጄ ነበር። ገነትንም ከማግኘት በፊት ቃጥላ ማርያም ሄጄ ነበር። ቃጥላ ማርያም እንዴት ሄዱ? ቤት ውስጥ ሆንኩኝ ከተጠጋሁበት እና ጨነቀኝ። ሲጨንቀኝ ወክል አድርግ ብዬ ወጣሁ እና በዛው ሄዱ። ቃጥላ ማርያም ራሷን የወሰደችኝ ቃጥላ ማርያም ድንገት ነው ሄድሽ? ድንገት ነው ወክ በሱሪ በቃ ሄድኩኝ። ከዛ እዛ 9 ቀን ቆይቼ ስመለስ የልቤ እውነት ላይ መሴጅ ላኩላቸው እና ወዲያው ጠሩ። ውይ ይሄማ የማርያም ስራ ነው፣ ድንግል ማርያም እግዚአብሔር መልስ እየሰጠኝ ነው። ላስት ዴይ ላይ አሁንም ፈጣሪ አይተውኝ አልኩኝ። ጠራችኝ፣ ቀረጻ ተቀረጽኩኝ፣ ድጋሜ ቃጥላ ማርያም ገባሁ። ከዛ ፓስፖርቴ አልተስተካከለም ነበር፣ ችግር ነበረበት ለካ። ችግሩ ተቀረፈና በዛው እንደተቀረፈ ቀረ። ድጋሜ ሄድኩኝ፣ ከወር በላይ ተቀመጥኩ። አሁንም የመጣሁት ከቃጥላ ማርያም ነው። ጸበል ጀምሬ ሱባኤ ገብቼ ስግደ ጸሎት ተሰጥቶኝ ያንን ሁሉ ጨርሼ ነው ዛሬም እዚህ የመጣሁት ማለት ነው። ከዛ የልብ እውነት ላይ ቀረቡኝ፣ ተመልሼ እዛ ሄድኩ። አሁን ደግሞ እናንተ ጠራችሁኝ፣ ከዚህ መጣሁ ማለት ነው። የተለያዩ ሰዎች እየደወሉልኝ ነው። እንደጠበቅኩት ባይሆንም 4 ሰው ደውሉልኛል ከገነት ቪዲዮ ከተለቀቀ በኋላ። ግን ይሄ ለእኔ ይገባል? እኔ ምላሹ ይሄ ነበር ለእኔ። የእኔ እውነት ነው፣ ውሸት ነው የሚል ሰውም አለ። ግን እውነትንና ውሸት ነው ለማለት ባለቤቱ ነው የሚያውቀው አይደል? የእኔ ታሪክ ይወራ ከተባለ ከዚህ በላይ ጊዜ ያስፈልጓል። ዛሬ ደግሞ ሙሉ ጊዜ ተሰጠኝና እንደፈለግኩ እንዳወራ ተደረግኩኝ። አመሰግናለሁ። እኛም በጣም እናመሰግናለን። በጣም ረጅም ሰዓት ወስደን ነው ቁጭ ብለን እንግዲህ የህይወት ታሪክሽን ከሀ እስከ ፐ በሚል ሁኔታ እስከሚል ድረስ ነው እያወራ ያለ ነው። ከመጀመሪያ ከተወለድሽበት ጊዜ ጀምሮ እስካሁን እዚች ወንበር ላይ እስከተቀመጥሽበት ጊዜ ያለውን ዳሰስ አድርገን ነው እየተጨዋወትን ያለ ነው፣ እያካፈልሽን ያለ ነው። የህይወት ታሪክሽን፣ ውጣ ውረድሽን፣ ሀዘንሽን፣ ያነባሽባቸውን ሌሊቶች፣ ቀናቶች፣ ያሳለፍሽውን ነገር በሙሉ እንደው በወፍ በረር እንደዚህ አስቃኝተሽናል። እጅግ በጣም የሚያሳዝኑ ብዙ ነገሮችን ነው የተገነዘብነው። አንቺ ግን ጠንካራ ነሽ። አንቺ ግን እንቅፋቶች በሙሉ እንደ መወጣጫ ደረጃ በማድረግ እዚህ ደርሰሻል። ጀግና ነሽ፣ ለትውልዱ አሁንም ጀግና ነሽ። መማር የሚችል በሙሉ ከአንቺ ህይወት ይማራል። እንዴት አድርገሽ እዚህ ቦታ እንደደረሽ ችግሮቹን በሙሉ የእግዚአብሔርን ስራ የእግዚአብሔርን ፈቃድ እያስቀደምሽ እዚህ ጋር እንደደረሽ ነው እየነገርሽን ያለ ነው። ውጤቱም ያ ነው። ፈጣሪ ባይጠብቅሽ ገና ያኔ ስትደፈሪ ትሞች ነበረ። ግን እግዚአብሔር ሊያደርስሽ የፈለገበት ቦታ አለ። በአንቺ የሆነ የሚሰራው ነገር አለ። በዛ ነገር ሁሉ አንቺ እየተጎዳሽ እየተጠቃሽ እየተጎዳሽ አንገትሽን እየሰበርሽ እንኳን ብትመጭም ፈጣሪ የሆነ ነገር እንድታደርጊለት ይፈልጋል። ያም ጊዜና ወቅት አለው። ይኸው አሁን የእሱን መልካምነት የእሱን እርዳታ
የሱን ከፊት መቅደም ያወራሽ ነው ያለሽ። አዎ በጣም ይቀጥላል። አንቺ ስጋሽ የተጎዳ ቢሆንም ውስጥሽ የተጎዳ ቢመስልሽም ፈጣሪ ግን አብሮሽ ነው ያለው። ነገ በትልቅ ስኬትና ማማ ላይ እናገኝሻለን። በሰዎች አምነሽ ተመክተሽ ከነበርሽበት ስራ ወጥተሽ ያንን ሁሉ ትተሽ መጥተሽ እዚህ ጋር ዜሮ ሆነብሽ አይደለ? ሊያስተምርሽ የፈለገ ነገር አለ። ተምረሽበታል። በቃ ድጋፍ ሰው እንዳልሆነ ተምረሽበታል። ድጋፍ ሰው የሚሆንበት ጊዜም እንዳለ ደግሞ ያው አይተሻል። እግርሽ ተሰብሮ ባዕድ የሆኑ ሰዎች ረድተውሽ እንደቆምሽ ተጫውተናል፣ ቅድም ነግረሽናል። እና ሰዎች በሆነ ቦታ ላይ ይደግፉሻል፣ ሰዎች በሆነ ቦታ ላይ ደግሞ ይክዱሻል። በዛ ሁሉ ነገር ውስጥ ግን ፈጣሪና አንቺ ብቻ ጠንካራ እንድትሆኑ አድርጎ ነው ፈጣሪ ይህን መልዕክት እየሰጠሽ ያለው። እና አይዞሽ፣ አንቺ ጠንካራ ነሽ። እውነትን ለመናገር ጊዜያቶች እንደሚያልፉ አውቃለሁ። ይሄ ሞመንት እንደነበረ አይቀጥልም። እንኳን አይደለም ይሄ ጊዜ ሰማይና ምድር ያልፋል። ነገሮቹ እንደሚያልፉ አውቃለሁ። አሁን ላይ እኔ እራሴን ነፍሴን መጨጥ ብቻ ነው የቀረኝ። ያለኝ ማቴሪያል ሽጭ ጨርሻለሁ። ምንም ነገር ነው በቃ። ሰው ባለባበስ ሊትገምትሽ ይችላል። አሁን ልብሶች አሉ። በእርግጥ ግን ሰው ባለባበስሽ እኔ እንደዚህ አልነበርኩ። ፎቶዬን ወደኋላ ብትመለከች፣ ቪዲዮዬን ወደኋላ ብትመለከች እኔ እንደዚህ አልነበርኩ። እውነት ለመናገር ማለት ነው ይሄ ጊዜ እንደሚያልፍ አውቃለሁ። ግን ይሄ ይገባሉ። ይሄ ሁሉ የደረሰብኝ በሰዎች ነው። ይገባኛል። ምን አጥፍቼ ነው? ምን አድርጌ ነው? የህፃነቴ ጠባሳ አይበቃኝም ነበር ወይ? ከእነሱ ሲጠበቃል ይሄ ነገር። እንዴት አንድ ከጎን የሚሆን ሰው አጣለው? ይሄ ነው ኢትዮጵያዊነት? ይሄ ነው ሰብአዊነት? ይሄ ነው በቃ። እኔ ልንገርሽ፣ ደሜን ራሱ ለሶስት ሰው የአንድ ሰው ደም ለሶስት ሰው ይሆናል ሲባል ደሜ ቀድቼ ነው የሶስት ሰው ህይወት ማተረፍ። ደም ቀይ መስቀል መሄድ ትችያለሽ፣ ቪዲዮም አለ። እኔ ለሰው የተረፍ ለሰው የኖርኩ የሰው ደስታ የሚያስደስተኝ ሰው ነኝ። እኔ ለእኔ አይገባም። ለምን በቃ ይሄ ነገር ያልፋል። አውቃለሁ ነገሮች እንደነበሩ አይቀጥሉም። የገነባሽው ሊፈርስ ይችላል። ያገኘሽው ሁሉ ሊያጣይ፣ ያመንሽው ሰው ሁሉ ሊክድሽ ይችላል። ነገር ግን እግዚአብሔር አለ፣ ያነሳን። ግን ለምን 5 ዓመት ብሎክ ተደረግኩ? 4 ዓመት የሰራሁበትን ወን አበላው፣ ወገቤ ተቆርጦ። አይዞሽ አንቺ ያለፍሽባቸው መንገዶች በሙሉ የብዙ ኢትዮጵያውያን እህቶቻችን እናቶቻችን ያለፉበት መንገድ ነው። ምናልባት አንዳንድ ነገሮች ላይ ሊለያይ ይችላል። ሁላችንም የራሳችን ይከብደናል። የእያንዳንዱን ሰው ስንሰማ ግን ኧረ ተመስገን እንላለን። አንቺ ያ ሁሉ አልፎ በነፍስ አለሽ እዚህ ጋር በህይወት የሌሉ አለፍ ሲል ደግሞ የአልጋ ቁራኛ የሆኑ እጅግ በጣም ብዙ እህት ወንድሞቻችን እናቶቻችን አሉ እና ተመስገን በይ። አዎ እሱማ አመሰግናለሁ። ነገር ግን በእኔ ይህ ሁሉ በእኔ ሰው ማመን ነው የሆነው። ሰው ማመን ማንን ልናምን ነው? እኔ አንቺን አምኜ አይደል እንደዚህ የመጣሁት? ማመን አልነበረብኝም እንዴ? እኛ በእኛ ካልተማመንን ማን ለማን ሊተማመን ነው? ሰው እኮ ከፍጥረታት ሁሉ በላይ የከበረ በእግዚአብሔር አምሳል የተሰራ ነው። ትልቅ ሰው ነው። በጣም ጥበበኞች ናቸው፣ ብሎዎች ናቸው። እጅግ በጣም ብዙ ታሪክ የሰራ ሰው አለ። ታሪክም ልንሰራ ነው ከዚህ ምድር ላይ የመጣ ነው። ይሄ ታሪክ እኔ ላይ መፈጸም አልነበረበትም። አሁንም ግን ወቃሹኝ አይደለም። እውነት ለመናገር ገላዬን መሸጥ ነው የቀረኝ ነው ያልኩሽ። እኔ ነፍሴን መሸጥ ነው የቀረኝ ነው ያልኩሽ። ምንም ነገር የለኝም ማለት ነው ይሄ የሆነው። ከዚህ በኋላ አሁን አንቺ እስካሁን ድረስ እዚህ ደቂቃ እስከደረስሽ ድረስ እጅግ በጣም ብዙ ፈተናዎች እንዳሳለፍሽ ነው እየተጫወትን የነበረው እና ከዚህ በኋላ ህይወትሽ የሰመረ የተስተካከለ እንዲሆን ግን ከዛ በፊት የፈጸምሻቸው ወይም የደረሱብሽ ነገሮች ላይ እንዳይደገሙ ምን ለማድረግ ወሰንሽ? አሁን እግዚአብሔርን ምን ብዬ አውቃለሁ መሰለሽ? ነምበር ዋን ለምን ፈጠርከኝ? ነምበር ቱ ለምን ክፉ አድርገህ አልፈጠርከኝም ነው። ክፉ አይደለሁም። አሁንም ቢሆን ይሄ ነገር ደርሶብኛል ብዬ ሰዎችን ለመርዳት ሰዎችን ላይ ያለኝን እውቀት ያለኝን ገንዘብ ከዚህ በኋላ ጊቭ አፕ ሳደርግ ማለት ነው ወደኋላ አይደለም። ምክንያቱም እኛ እርስ በርስ ተመጋጋቢ ነን። አንቺ የሚዲያ ሽፋን ባሰጨኝ የሚዲያ ተመልካቾችን ማየት አይችሉም ነበር።
አይደል? እኔም ተጠቃሚ አልሆንም። ስለዚህ እርስ በርስ ተመጋጋቢ እስከሆነን ድረስ ሰው እንደዚህ አረገ ብዬ ማንነቴን አልጥልም። ትናንት መልካም ነገር አረግ ነበር፣ ኔክስት መልካም ነገር ነው ላደርግ የምችለው። ዛሬ እዚህ ጋር ክፉ ነገር ደርሶብኛል ብዬ የሆነ የተቸገረ ሰው መጥቶ ሜሉ እርጂ ቢለኝ እምቢ አልለውም፣ አላደርገውም በፍጹም። ምክንያቱም ይሄ አይፈቀድም። ሰው ስትሆኝ ህሊና ሲኖርሽ ይህን አታድርግም፣ ይህን ላለማድረግ አልታደልኩም። አንደኛ ክፉ አድርገን ለምን አልፈጠርከኝም ሁሉ ብያለሁ። ስለዚህ ጥሩ ነገር ነው እያደረግኩም አልፋ። ሰማይና ምድር ያልፋን ቃል ግን አልፍም። እኔ ሰውነቴ አካሌ እዚህ ምድር ላይ ይቀራል፣ ነፍሴ ግን ህያው ነች። ማንኛውም ሰው ነፍሱ ህያው ነች። ነፍሱ ምንድን ነው ይዛ የምትሄደው? የመጣሽበት ጥሪ ምንድን ነው? ለሰው መልካም ነገር ማድረግ ነው፣ መልካም ነገር ማሰብ ነው፣ መዋደድ መፋቀር ነው። ዛሬ ላይ ክፉ ነገር ሆነብኝ ብዬ ማንነቴን አልቀይረው። ይህ ማለት ከሰብአዊነት ወጣሁ ማለት ነው። ስለዚህ አሁንም ቢሆን ጥሩ ነገር ከማድረግ አልቆጠብም። ህልምሽ ምንድን ነው ከዚህ በኋላ? ህልሜ ኢንተርናሽናል ሞቲቬሽናል ስፒከር ነኝ፣ የህይወት ክህሎት አሰልጣኝ ነኝ። እንዳልኩሽ ነው፣ ይሄ ከስኬታማ ሰዎች ውጭ ያለ የይቅርታ አባት አለ፣ ኔልሰን ማንዴላ፣ ዳዊት ዳጊ አዲስ ህይወትን የጻፈው አሁን እሱ የይቅርታ አባት ነው ምለው ነኝ። የእሱም እዚህ ጋር አለ። ከዛ ውጭ የኔ ታሪክ አለ። ከዛ ውጭ ያለው በመንፈስ ቅዱስ ምሪት የተጻፈ ነው። ስለ ሰው፣ ስለዚች ፕላኔት፣ ስለ ሰው እና ፈጣሪ ኮኔክት እንዴት እንደሚደረግ፣ እንዴት እንደሚታሰብ፣ እንዴት እንደሆነ የሚያንጸባርቅ ነው። ስለዚህ እኔ በመንፈስ ቅዱስ ምሪት እየጻፍ ዓለም ላይ መጽሐፍቶችን ማበርከት ነው። ይህ ማለት ደግሞ ሰዎችን ማስተማር ማለት ነው። ካሳለፍኩትም እንዴት ያንን ሁሉ አልፌ እንኳን ክፉን ልብ የለኝም። ለምን አይመከርም? እሾህን በሾህ አይደለም፣ መልካምን በመልካም ነው፣ ክፉንም በመልካም መመለስ ነው። አሁንም ክፉ ሴት ለመሆን አልሞክርም። ስለዚህ መጽሐፎችን ማሳተምና ባለሽ አጋጣሚ ባገኘሽ ሁሉ ሰዎችን ማስተማር፣ ታናናሾችሽን፣ በየሰው ሀገር ያሉትን እንግዲህ በተለምዶ እንደሚጠራው የማዳም ቅመም ልጆችን፣ እነሱን ደግሞ ከገጠር እየመጡ ምንም በማያውቁት ነገር ነው እየሰቃዩ ያሉት፣ በማያውቁት ቦታ በማያውቁት ቋንቋ ችግርና ፈተና እየደረሰባቸው ስለሆነ የእነሱን አቅም መገንባት ስነ ልቦናቸው ማሻሻል ላይ ነው የምትሰሪው ማለት ነው። አዎ፣ አሁን እነሱ እዛ አረብ ሀገር ላይ ስትኖሪ ሁሉም ሰው ጂኔስ ነው። እኔም እዛ ሂጄ ነው ይህን የተማርኩት። ሁሉም ሰው ጂኔስ ነው፣ ሁሉም ሰው ተማሪ ነው። ሁሉም ሰው ምክንያቱም ዩኒቨርሲቲ ውስጥ ገብቶ ከተማረ ሰው ይልቅ ህይወት ያስተማረው ይበልጣል። በህይወትሽ ላይ እየተከናወነ የምትማሪው ትምህርት ይበልጣል። በጣም ጎበዞች ናቸው እህቶች፣ የመዳም ቅመሞች ማለት ነው። በዚህ አጋጣሚ ምን ትመክሪያቸዋለች ለእነሱ? ራስን መከተል። ሰው መታመን አለበት ብዬ አምናለሁ፣ ግን በዛ ሰው እርግጠኛ ሁኑ ብዬም አልመክርም። ግን እርግጠኛ ናቸው፣ እሺ፣ ከዛስ? ያ ነገር እንደጠበቁት እንኳን ባይሆን እንዳይሰበሩ፣ ነገ መነሳት እንዳለ ነገ መነሳት እንዳለ ክፉ ነገር ቢገጥማቸው እንኳን ለበጎ እንደሆነ፣ ክፉ ነገሮች ሲገጥሙሽ እነዛ ክፉ ነገሮች መሸጋገሪያ ድልድይ እንደሆኑ፣ ነገ ሌላ ቀን እንደሆነ፣ ተስፋ እንዳይቆርጡ፣ ጊቭ አፕ እንዲያደርጉ ምንም ማለት አይደለም። እንዲያልፉ ያንን ነገር ያልፋል፣ የማያልፍ ነገር የለም። ስለዚህ እግዚአብሔር ጋር ኮኔክት ማድረግ፣ ፈጣሪ ጋር አታችመንት ማድረግ ነው። መልካም ሰው መሆን ነው። በቃ መልካም ሰው መሆን፣ የደረሰባቸውን አክሴፕት ማድረግ መቀበል ነው። በቃ ማመስገን ነው። የሆነ እንኳን ሆነ ያልሆነ እንኳን አልሆነ እኔ እበልጣለሁ፣ ኢምፖርታንት እኔ ነኝ። እኔ ስኖር ነው ቤት የሚገነባው፣ እኔ ስኖር ነው ቤት የምሰራው፣ እኔ ስኖር ነው መጽሐፍ የሚጻፈው፣ እኔ ስኖር ነው ማወራው እንደዚህ። እኔ ከሌለው የለሁም አይደል? ስለዛ በቃ ራሳቸውን ማዳመጥ፣ እነሱ ይበልጣሉ። ማንም ሰው መጀመሪያ ሰውየው ይበልጣል። ሌላው እኮ የሰው ውጤት ነው። ብር የሰው ስሬት ነው። ገንዘብ የሰው ስሬት ነው። መጽሐፍ የሰው ጽሑፍ ነው። ሰው ስላለ በህይወት ነው ያንን ነገር ያከናወኑት አይደል? ከሁሉም በላይ ሰው ይበልጣል። ያ ሰው ደግሞ ከፈጣሪ ጋር ግንኙነት አለው አይደል? ስለዚህ ያልፋል ሁሉም ነገር። እንደሚያልፍ አውቀው ከሚገቡበት ሲቹዌሽን መውጣት እንዳለባቸው ነው መመክራቸው። እና አሁን ላይ ልለው የምፈልገው አንደኛ፣ ከዛ ከኳታር 5 ዓመት ብሎክ ተደርጌ የመጣሁት በአለኝ የሙያ ልምድ ሀገሬ ለማገልገል ነው። ሀገሬ ላይ ሁኜ ለመስራት ነው። እኔ ሀገሬን በጣም ነው የምወደው። ለዛ ነው 5 ዓመት ብሎክ ተደርጌ የመጣሁት። ቢሳካልኝ እንደሚሳካልኝ ተስፋ አድርጋለሁ። ይህ መጽሐፍ ቢታተምና ሌሎችንም መጽሐፍ እያሳተም
ሰዎችን ባስተምር እዚሁ መሆን ይችላለሁ። የመጽሐፍ ቢታተምልኝ እዚሁ መሆን ይችላለሁ። ፓስፖርቴ መጥቷል በእግዚአብሔር እርዳታ ማለት ነው። ተመልሼ ሂጄ የመዳም ቅመም መሆን አልፈልግም። ምክንያቱም ጥሬ ይሄን እንዳስተምር ነው የተጠራሁት እና እስከ ዛሬ እርዳታ ጠይቄ አላቅም። አሁን ግን ያ ሰው የሆነ ሰብአዊነት የሚሰማው ሰው የሆነ ፍጡር በእውነቱ ሊያግዘኝ ይገባል። እውነት ነው። እኔ ይህን ነው የምፈልገው። እናንተ አግዛችሁኝ ረድታችሁኝ ይህን መጽሐፍ ካሳተምሁኝ ምን ኔክስት መጽሐፌን እያሳተም ሰውን ማስተማር ነው የምፈልገው። በትህትና እጠይቃለሁ ይህን ጥያቄ። እርዱኝ፣ ያቅማችሁን እርዱኝ። ሰብአዊነት የሚሰማችሁ ዓለም ላይ ያላችሁ ሰው የተባላችሁ ፍጥረቶች እንድትረዱኝ ይፈልጋለሁ ስል በትህትና እጠይቃለሁ። አሁን ያለሁት ቃጥላ ማርያም ነው። ከወር በላይ ሆኖኛል። ቃጥላ ማርያም ስኖር የፈጣሪን መልስ እያየሁ ነው። ቃጥላ ማርያም ከሄድሁ በኋላ ነው ይህን ሚዲያም ያገኘሁት፣ ገኒ ሚዲያ ጋር ያገኘሁት። ቃጥላ ማርያም ከሄድሁ በኋላ ነው ሁሉም ነገር መንገድ እየያዘልኝ የመጣ። ፓስፖርቴም የመጣልኝ ከዘጠኝ ወር በኋላ ነው ፓስፖርቴ የመጣ። እዚህ ሚዲያም የቀረብሁት አሁን ራሱ ከቃጥላ ማርያም ነው የመጣሁት እና የእግዚአብሔርን መልስ እጠብቃለሁ። እግዚአብሔር ደግሞ ዓለም ላይ ያላችሁ ደጋግ ሰዎች ልብ ውስጥ ገብቶ ልባችሁ ራርቶልኝ እንድትረዱኝ የእግዚአብሔር መልካም ፍቃድ ይሁን። ስልክ ቁጥሬ 0910158980 ነው። የአካውንት ቁጥሬ ከስር ይቀመጥላችኋል። እባካችሁ እንድትረዱኝ ይፈልጋለሁ። አመሰግናለሁ። የእኛ ሚዲያ ይህን እድል ስለሰጠኝም እጅግ አድርጌ አመሰግናለሁ። ገኒም ያንን እድል ስለሰጠችኝ እጅግ በጣም አድርጌ አመሰግናለሁ። ሁሎችንም የፕሮዳክሽኖቹን ልጆች አመሰግናለሁ። እጠብቃለሁ፣ መልካም ምላሻችሁን እጠብቃለሁ። ሁሉም ነገር እንደ አለ አይቀጥልም። ህይወት፣ አለም ትቀየራለች። ሲቹዌሽኑ፣ ሁኔታው ይቀየራል። ቋሚ አይደለም። ነገ ሌላ ቀን ነው። ከኔ ጋር የደረሰ ይድረስበት ብዬ ባልልም ግን በተለያየ ህይወት አጋጣሚ ውጣ ውረድ አለና ዛሬ ላይ ቻለንጅ ላይ ያለውበት ሁኔታ ነው። የእግዚአብሔር መልካም ምላሽ የምጠብቀበት ወቅት ነው። አመሰግናለሁ። ጠብቃችኋለሁ። እኛም እጅግ በጣም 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 እናመሰግናለን። የህይወት ታሪክሽን አጫወትሽን፣ እያለፍሽበት ያለውን ነገር ሁሉ ነግረሽናል። ለሚቀጥለው እንግዲህ በአዲስ ህይወት፣ በአዲስ መንገድ፣ በአዲስ ራዕይ፣ አዲስ ተስፋ ሰንቀሽ ደግሞ እንዳሁኑ በጸጸት ለምን ይሄ ሆነብኝ፣ ለምን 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 በሚሉ ነገሮች ታጥረን ሳይሆን በደስታ እንገናኛለን የሚል እምነት አለኝ። መጽሐፍሽ ታትሞ ህይወትሽ ተቀይሮ እንደው እግዚአብሔር ከፈቀደም ደግሞ በልጆች ታጅበሽ ባላግብተሽ ልጆች ይዘሽ እንገናኛለን የሚል እምነት አለኝ። ፈጣሪ ያደርገዋል። የማይሆን ነገር የለም። እሱ የፈቀደው ነገር ስለሚሆን የእሱን ፈቃድ ጠብቀን ደግሞ በደስታ እንገናኛለን። በጣም ነው የማመሰግነው። እድሜና ጤና ይስጥሽ። እንዲሁ ፈገግ እንዳልሽ እናገኝሽ። ኑሪልኝ። አመሰግናለሁ። አሜን። እኔም እጅግ በጣም አድርጌ ነው አመሰግን። ብዙ ጊዜ መስዋዕት አድርገሽ ብዙ ጊዜሽን የልቤን እንዳወጣ እንድተነፍሰው እንዲወጣልኝ አድርገሽኛልና በጣም ነው አመሰግንሽ። እጅግ በጣም አድርጌ አመሰግናለሁ። እኛም እናመሰግናለን። በርቺ። ቴንክ ዩ። እድሜ ይስጥልን። አሜን።